አመሰግናለሁ እናንተም ወቅታዊ ጉዳዮችን ለመዘገብ ወደ ተቋማችን ስለመጣችሁ መጋቢ ጌትነት ለማባላለሁ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽፈት ቤት አላፊ ነኝ ጥሩ ጥያቄ ነው እንግዲህ ንብረትነቱ የኢትዮጵያ ካለ ህይወት ቤተ የሆነው በቢሾፍቱ ከተማ አስተዳደር ስለሚገኘው ኮሪፍቱ ማዕከል ላለፉት ረጅም አመታት በቃልት ቤተ ክርስቲያን ስር በመሆን ሲተዳደር እንደቆየ አሁንም እንዳለ ይታወቃል ቤተ ክርስቲያኒቱ በኦሮሚያ ክልል በሁሉም ዞኖች እንደዚህ አይነት ልማቶችን ታለማለች ማዕከላትን የማልማት የሪሊፍ ስራዎችን የውሃ ስራዎችን ትምህርት ቤቶችን የመገንባት ለተማሪዎች ድጋፍ በማድረግ የጤና ማዕከላትን በመገንባት ላለፉት ስድስት አመታት ስትሰራ የቆየች ቤተ እምነት መሆኗ ይታወቃል እና እንደ ዞን እና እንደ ክልልም ከሌሎች ክልሎች በተሻለ ሁኔታ ኦሮሚያ ክልል ላይ ከፍተኛ የልማት ስራዎች ይሰራሉ በርካታ የቃሌዎት ቤተክርስቲያን መዋቅሮችም እንደ ክልል በኦሮሚያ ክልል ውስጥ ይገኛሉ እንግዲህ ምእመኖቿ ባሉባቸው አካባቢዎች በሌሉባቸውም አካባቢዎች ሰብዊ ድጋፎችን ከማድረግ አንጻር የኢትዮጵያ ቃሎች ቤተክርስቲያን ከምትሰራባቸው ኤሪያዎች መካከል አንዱ ነው በብሾፍቱ ከተማ አስተዳደር የኮሌፍቱ ማዕከል በዛ በብሾፍቱ ከተማም በቤተክርስቲያኒቷ መዋቅር የብሾፍቱ ዙሪያ ያሉትን ቸርቾች ቃልዎት የሚያስተባብር የቃልወት ቤተ ክርስቲያን ማህበራት ህብረት ትልቅ ህብረት አለን ሁሉንም የቃልወት አዳዎች በማስተባበር ያገለግላል ከመንግስት ጋም በሚገባው ልክ ጤናማና ሰላማዊ ግንት ያደርጋል የህጻናት ልማት ፕሮጀክቶችንም ጨምሮ ሌሎች ስራዎች ይሰራሉ የውሃ ፕሮጀክቶችም እንደዚሁ ማዕከላዊ ተደርገው ይሰራሉ እና እንግዲህ በማዕከሉንም ከማልማት አንጻር ቤተ ከፍተኛ ገንዘብ በመመደብ አዲስ ፕላን በማሰራት ሙሉ ግቢውን ሙሉ የኮሪፍቱ ማዕከል ሙሉን የሚያካልል አዲስ ፕላን በማዘጋጀት ልማቱን ለማልማት ጀምራለች ጀምራለች የከተማ አስተዳደሩም ይህንኑ ተከትሎ የሰጣት የግንባታ ፈቃድ አለ ያንን ማዕከላዊ በማድረግ እንግዲህ ስራ የሰራች ባለችበት ወቅት ነው የብሾፍቱ ከተማ አስተዳደር ከንቲባ በወሰኑት ውሳኔ ከቤተክርስቲያኒቷ ንብረት ላይ ተቆርሶ ወደ ሰባት ሄክታር የሚደርስ መሬት ለግለሰብ የተሰጠ ማለት ነው ይህ ነገር ተገቢ አይደለም ቤተ ማልማት እየቻለች መስራት እየቻለች አለም አለው እያለች ሌላው ማልማት የሚችለውን እኔ እሰራ አለው እያለች ከቤተ ክርስቲያን ቀምቶ ለግለሰብ መስጠት ተገቢ አይደለም የሚል ጥያቄ አቀረበች ለከተማ አስተዳደሩ ከተማ አስተዳደሩ አይሆንም እኔ የወሰንኩት ውሳኔ ይጸናል እናንተ ማልማት አልቻላችሁም አይነት ነገር ለቤተ ክርስቲያኒቷ ምን ላይ ሰጥቷል እንግዲያው ሲ ከሆነ ቦታዊኛ ነው ቦታ የኛ ስለሆነ አልሙ ነው እንጂ ልትሉን የምትችሉት በሀይል ልትቀሙን አትችሉም የሚል ምላሽ ሰጠች ጉዳዩ ከሮ ወደ ፍርድ ቤት ሄደ ፍርድ ቤት እግድ አወጣ እና እግዱንም ጥሰው ገብተው በፊት መጀመሪያ ላይ በነበረው ቦታውን የመለካትና ግንባታ እንዳይካሄድ የማስተጓጎል ኮንትራክተሮችን የማሰር የማስፈራራት ስራዎችን ቀጠሉ ይሄ ጉዳይ እንደዚህ መቀጠል የለበትም ብለን ንግግር ተጀመረ የቤተክርስቲያኑ መሪዎች ወደዛ ግቢ በመሄድ የከተማውን ከንቲባ ይዘው ግቢ ድረስ በመሄድ ተወያዩ ተነጋገሩ በሚነጋገሩበት ወቅት ብዙም የከፋ ነገር አይናገሩም ፊት ለፊት እና እነጋገራለን የሚሉት ከሄዱ በኋላ ግን በአንድ ቀን ውስጥ የተለያየ ኮንቴንት ያላቸውን ደብዳቤዎች ይልካሉ በአንድ ቀን ለምሳሌ ማስጠንቀቂያ ቀድሞ ሳይሰጥ ዛሬውኑ ማስጠንቀቅ እንደተሰጠ ይደረግእና ዛሬውን ደግሞ እግድ ይመጣል በዛ ተመሳሳይ ቁጥር ተመሳሳይ ቀን ማለት ማለት እንደ መንግስትም ተቋም ይህንን ቦታ ይዛችሁ ቆይታቸዋል በዚህ መመሪያ ቁጥር መሰረት አላለማችሁትም እና ካላለማችሁ ደግሞ ለሌላ ሰው ልንሰጥ ስለሆነ እስከዚህ ቀን ድረስ ያንን ቦታ እንደምታለሙ ፕሮፖዛል እንድታስገቡ ፕላን እንድታስገቡ እንጠይቃለን ይሄ መሆን ማይችል ከሆነ ግን ቦታውን ለልማት የምንገለገልበት መሆን የሚል ፕሮሲጀር የተከተለ ደብዳቤ ጽፎ ማቁ አይጽፉ እንዳይን ደብዳቤ ጠዋት ያመጡና ማስጠንቀ ጥፋሉ ስድ ሰዓት ያመጡና እግድ ይለጥፋሉ ኢቭን በአግባብ እንኳን ቁጥሮቹን አይቸውም በአንድ ቀን ነው የሚያወጡት በአንድ ፕሮቶኮል ቁጥር ነው የሚያወጡት ደብዳቤዎች እንኳን ሲያወጡ ይህ ምንድን የሚያሳየው ሆን ተብሎ ቤተክርስታኒቷ ላይ ዘመቻ ሆን ተብሎ ዘመቻ እየተካሄደ ነው ያለው ቦታውን ባገኘነው አጋጣሚ ባለን ጉልበት ባለን ኃይል በመጠቀም የኢትዮጵያ ቃሎት ቤተክርስቲያን ንብረት የክሪፍቱን ማእከል ንብረት እንቆራመታለን እንቀማለን እንወራለን አይነት እሳቤ እንደሆነ ግልጽ ነው ከደብዳቤዎቻቸው ስንነሳ ማለት ነው እንግዲህ በዚህ እንዳለ ነው ተደጋጋሚ ለካውንስሉም አመለከቱ ካውንስሉም ሂዶ አነጋገራቸው ሂደት ላይ ያለ ክቡር ጠቅላይ ሚኒስትራችን ሁሉንም የሃይማኖት ተቋማት የሀገሪቱ ንብረተሰብ ክፍል ጠርተው በሚያወያዩበት ወቅት እኛም እንደ አንድ የሀገሪቱ የሃይማኖት ተቋም የሀገሪቱ ንብረተሰብ ክፍል ተጠርተን በሄድንበት አመሳን ፍት ያስፈልገናል በየቦታው ቤተክርስቲያን ንብረት ይቀማል አግባብ ይወረሳል ስለዚህ ለዚህ ጉዳይ ፍትህ እንፈልጋለን ብለን ጠየቅን እሳቸው የእኛም ብቻ አይደለም ለሁሉም ለኦርቶዶክሱም ለሙስሊሙም ጥያቄዎች ለወንጌል ጥያቄዎች የጋራ የሚሆን ግብረ ሀይል እንዳቋቋሙ እንደሚቋቋም ተነገረ ተቋቋመ ግብረ ሀይሉ እስከ ቦታው ሄደ ኩሪፍቱ ማዕከል ገብተን ቦታውን አየን ከንቲባውን ባለበት ምክትል ከንቲባቸው ባሉበት ሌሎች የስራ ኃላፊዎች ባሉበት ክፍትን ተነጋገርን ተነጋገርን የሄደው ቡድንም ቃለ ጉባኤውን የያዘ ከሁለቱም ወገን ወሰደ ጉዳዩ ለወከላቸው አካል አስገቡት እኛም የጠበቅን ያለ ነው ምን ሊሆን እንደሚችል አላወቅንም እስካሁን አልተነገረንም መላሽ አልመጣም አልተነገርም የጠበቅን ባለንበት ሰዓት ድንገት የሆነ ማለዳ ላይ ግብረ ሀይል መጥቶ ሰባት ሄክታር ቦታ አጠና ማለት ነው እና ተገቢ አይደለም የሚል ሰተናል መግለጫ ደብዳቤዎችን ጽፈናል ለክልሉ መንግስት ጽፈናል ለከተማ አስተድሩም ጽፈናል ምንም አይነት ምላሽ አልሰጡንም ጥበቃ ተቀምጦበታል በቆርቆሮ አጥረውታል ፋይናሊ መጨረሻ ላይ ፍርድ ቤት ዳ ቤተክርስቲያኒቱ አሳግዳለች ካርታው ታግዶ አሁን ለክርክር ቀርቦ ተዘጋጅቶን ያለ ነው አሁን ያለበት ሁኔታ ይሄን ይመስላል መልካም ያው እንግዲህ ከንቲባዎች የራሳቸው የሆነ ሀላፊነት አላቸው ያው እንደሚታወቀው ካቢኔያቸው የተሰጠው ስልጣን ቢኖርም ካቢኔውን የሚሰበስበው የሚመራው ከንቲባው ነው ስፔሲፊካሊ ለከንቲባዎች የተሰጣቸው ዝርዝር አለ ከቦታ ጋር ተያይዞ ይታወቃል ኖርማ ከንቲባው መድረኩን ሲመራው ይሄ ቤተክርስቲያቱ ይሄ ንብረት የቃል ነው የቃል ህይወትን ንብረት ልንወርስ ያለ አግባብ ልንወር አይገባም አስቀድመን መሄድ የሚገባንን ፕሮሰሮች አሌትንም ብሎ ለካቢኔያቸው በዚህ ልክ ቢያስረዱ ካቢናቸው አረ በፍጹም ልንወር ይገባል ልንወርስ ይገባል እሳቸው የሚያቀርቡትን ነው ካቢኔ የሚያጨርገው አንድ ሁለተኛ የመሬት አስተዳደሩን የሚያዙ እሳቸው ናቸው እዛ ከተማ ያለው ሚኒሻ የሚያዙ እሳቸው ናቸው ቢካዝ ከተማ የሚያስተዳደሩ ናቸው ግልጽ ነው ስለዚህ አሁንም የካንቲባው ለዚህ ጉዳይ ችግር መፈጠር ትልቁን ቦታ የሚይዙ እሳቸው ናቸው የብሾፍቱ ከተማ ከንቲባ ናቸው እዛ ላይ ምንም ኮምፕሮማይዝ አናደርግም እንትኑ ግልጽ ነው ምንም ሆን አሻሚም ስላልሆነ ማለት ነው ለካቢኔ ሲያቀርቡ መመሪያ ሲሰጡ መመሪያ ሲያስተላልፉ ከኛ ጋም ዲል ሲያደርጉ ከተማውን በመወከል እዛ አካባቢ ያለውን የመንግስት መዋቅር በመወከል ኮሚኒኬት የሚያደርጉት እሳቸውም ስለሆኑ የሚመለከቷቸውም እሳቸውን ነው ከዚህ አንጻር ሌላ ምንም ሌላ ማስረጃ አስፈላጊ አይደለም። ለዚህ ጉዳይ እዚህ መድረስ ትልቁ ድርሻ የሚወስዱት እሳቸው ነው ይህ መሆን ተገቢ አልነበር እኔ ህዝብን ገፍተክ ህዝብን አሳደ ህዝብን አሳዝነ የምታለመው ልማት ለማን ነው ሁሉ ጊዜ እንደምናገረው አሁንም እላለ የእሳቸውን እምነት አላቅም እ እምነታቸው እንደሆነ አይገባኝም እምነት ያለው ሰው እንደዚህም አይወሰንም ሲጀመር ምክንያቱም ህልውና ስላለሁ የሌላ ሃይማኖት ኦርቶዶክስ ቤተክርስቲያን ላይ ቢሆን ይወሰናሉ አንዳንድ ግልጽ ማውራት ጥሩ ስለሆነ ነው እስልምና ላይ ቢሆን ይወሰናሉ ይሄ ጉዳይ ካቶሊክ ላይ ቢሆን ይወሰናሉ አይወሰኑ አሁንም የወንጌል አማኝ የሚባል የእምነት ተከታይን እንደ የበታች አርጎ መቁጠር ምንም የማያመጣ ምንም ሊፈጥር የማይችል መናገር የማይችል መከራከር የማይችል መፍቱ ማስከበር የማይችል ማህበረሰብ ነው ባዶ መሬት ካገኛችሁ የወንጌል አማኝ ከሆነ ውረሱ የተባለ ይመስላል እዛ ብቻ ለም አንዳንድ ቦታም አለ ተከራከርን እያስመለስ ነው በዚህ አጋጣሚ ይሄንን ቴሌቪዥን ለሚከታተሉ በሙሉ በተለይ የመንግስት መዋቅር ላይ አሉ። በአዲስ አበባም ይሁን በሁሉም ክልሎች ያሉ የመንግስት መዋቅርን ላይ የተቀመጡ የመንግስትን ስርዓት ማስፈጸም እንዲችሉ መንግስት ደሞዝ የሚከፍላቸው ሁሉም አካላት ሊያውቁት የሚገባው የወንጌል አማኝ የሚባል አናሳ የሃይማኖት ተቋም የለም በዚህ ሀገር ላይ ፕሮቴስታንት የሚባል ጤንጤ የሚባል አናሳ የሃይማኖት ተቋም በዚህ ምድር የለም የሃይማኖት ተቋማት ሁሉ እኩል ናቸው ኦርቶዶክስ ትሪት በሚደረግበት እስልምና ሙስሊሞች ትሪት በሚደረጉበት ልክ የወንጌል አማኙ ትሪት መደረግ አለበት ማድረግም አለባቸው ወረዳ ያሉ ወረዳ ያሉ አንድ ሼኪ ወይ አንድ ጳጳስ ሲሄዱ ወንበር ለቆ እንደሚያስተናግድ አንድ የወንጌል አማኝ እምነት ተከታይ ቄስ ወይ ፓስተር ሲሄድ በዛው ልክ ማስተናገድ አለ መናቅ የለበት መናገር የለበት አንዳንዱ ይንቃል እኮ ሂዱ ሂዱ እናንተ እንደው የሰፈሩ ምትጮሁ ናም ይላል ሊልም አይችልም አቢዝም ነው ይሄ አቢዝምንት ነው አይችሉም ሊያደረጉ አይችሉም የሰዎችን አእምሮ ሊነኩ አስፈላጊ አደለም ልንከበር ይገባል በቀቻ ሀገር የእኛም ናት እኛም ዜጎችም ነን እንደ ዜጋ ልንከበር ይገባል ስለዚህ የግድ ወጥቶ መንገድ ላይ ጧፍ ይዞ ወጥቶ ሻማ ይዞ ወጥቶ መጮህ ወይ ደግሞ ድንጋይ ይዞ ወጥቶ የሆነ ነገር መፍጠር መፍትን ማስከበር በዛ ልክ መታሰብ የለበትም የእምነቱ መሪዎች ብዙውን ጊዜ በዚህ ጉዳይ ላይ ይፈራሉ ተብሎ የሚታሰቡ ሁላችንንም ጨምሮ ማለት ነው ይሄ የመጣንበት ትሬንድ ነው እኛ አሁንም ቢሆን የሆነ ዩኒፎርም አሰፍተን ጥቁር ልብስ ለብሰን ቀይ ልብስ ለብሰን ሰማያዊ ዩኒፎርም አሰፍተን ምሽት ሲመሽ አንድ ሳለ ሻማይ መንገድ ዘግተን ኮብልስቶን ዘግተን እንደዚህ አድርገን መስታወት ሰብረን ኮንፍራንስ ብለን በወጣንበት የሆነ ነገር ብጥብጥ አናደርገውም በዛ እንደሄድም መፍትን ለማስገበብ የምንጠቀምባቸው ብዙ መንገዶች አሉ ይው አሁን እየተናገርን ያለ ነው አሁን አሁን እያወራን ያለ ነው መፍታችን እጠየቅ ያለ ነው የወንጌል አማኝ መሪዎችም በተለምዶ ሁሉ ጊዜ እንደምንለውም ችግሮች ሲፈጠሩ ለእግዚአብሔር ሰተን የምንተዋቸው በቀን ጸል በዚህ ጉዳይ ላይ ጠላት ያመጣው ነገር ነው ብለን የምናስባቸው ነገሮቻችን ብዙ ናቸው አሁንም እሱ ይቀጥላል ከመንፈሳዊ ነገር አንጎርልም አሁንም ጠላት የሚጠቀምባቸው ሰዎች በየትኛው መዋቅር ላይ ሆነው ቤተክርስቲያን የሚቋቋሟት የሚዋጓት መንፈሳቸውን አስመልክቶ እንጸልያለ ግን ስጋቸውን ደግሞ አስመልክቶ መፍታችን እንዲያውቁ እነግራቸዋለን ፍለፊ እንደምንነግራቸው እጃችን ሰብስቦ ከቤተክርስቲያን ላይ ብለን የቀድሞ የነበረው አሰራርን አሁን ለመቀየር ብዙ ያደረግና ያለ ነው ብዙ የተነጋገርና ያለ ነው እንደምታዩት ሚዲያ ላይ የወንጌል መሪዎች በዚህ በኩርፍት ጉዳይ መጥተው ተናግረዋል በቅርቡም ሁሉም ሁሉም ተናግረ መፍታችን ይከባል ፍት ይረጋገጥ ብለዋል እሱ ደግሞ ይቀጥላል የሰፋ መጠን እያደገ ማለት አሁንም አሁን ባለን አቋም እንደ ወንጌል አማኝ የወንጌል አማኝን የሚመለከቱ ማንኛውንም ጉዳይ አስመልክቶ በቤተ ክርስቲያን ህልውና ላይ የሚቃጣ በየትኛውም ወረዳ በየትኛውም ዞን በየትኛውም ክልል ሆን ተብሎ ቤተክርስቲያን ለማሳደድ ቤተክርስቲያን ለመዝጋት ሰዎች በህገ መንግስቱ የተቀመጠላቸውን የሃይማኖት ነፃነት እንዳይጠቀሙ በማድረግ በማሸማቀቅ ንብረታቸውን በመቀማት ሲሄዱ በቢሮቸው በመቀማት የፍትህ ዳኝነት እንዳይኖር በማድረግ እንደ አናሳ በመቁጠር እንደ መጤ በመቁጠር የሚደረገውን አሰራር በጽኑ በጽኑ አጥብቀን ነው ምንቃውመ ኦፊሻል እንቃውማለን ኦፊሻል እንቃውማለን እንደ ከዚህ ቀደሞ ሁሉን ነገር ለጌታ የሚሰጠውን እንሰጣለን ለጌታ የሚሰጠው እኮ መሬቱ አይደለም እንደ አሁን ለምሳሌ የብሾፍቱ ከተማ አስተዳደር መሬት መሬቱን ቀማል አንዳንድ ሰዎች ምን አሉ ምን አለ ለጌታ ሰታችሁ ብተው አሉ ምኑን መሬቱንም ለጌታ መሰጠው ለብሾፍቱ ከተማ አስተዳደር ነው የምንሰጠው ይሄ መንፈሳዊነትም የሌለበት ግን ሆን ተብሎ በዘዴ አፍ ለማስያዝ የሚደረጉ ነገሮች መጽሐፍ ቅዱሳዊም አደለም ችግሮ ሲፈጠሩ ለጌታ መስጠት እናውቃለን በዛ መርህን የመጣ ነው አሁንም እንሰጣለን እሱ ማለት ግን መፍትህን አትከራክር ካርታ ያለህን ቤት ዝም በማለት አለ መርካቶ ሄደህ አንተ ቃል ትገዛ ደ ከስግ ውስጥ አንዱ ሌባ ባመጠ ሞባይል ሲወስድ እያየ በቃ ለጌታ ሰጠች ለተው አትልም ትላለን አትልም ለጌታ ስጠ ያለ ሰው የራሱ አያደርገውም እሱን እንደ ይሞክረው መርካቶ ሄዶ ሌባ ከኪሱ ብሩ ሞባይሉ ሲያወጣ አይ በቃ ሰጥቻለሁ ለጌታ ዘኪድ አይለውም ብሎ የሚጮሆው እሱ ነው በህግ አምላክ ብሎ ሰፈር የሚረብሸው እሱ ነው ስለዚህ እንደዚህ አይነት ነገሮችን መጠንቀቅ መለየት ያስፈልጋል እና በሚገባ ነው ከዚህ በኋላ የምንናገረ አሁን የተናገርን ያለ ነው ሌሎችንም እንደዚሁ በየቦታው ችግሮች ስላሉ ስለሚጠቀሱ ነው አሁን እኮ ዝም ከመርታችን የተነሳ አንዳንድ ፍርድ ቤቶች ቤተክርስቲያን እንዲዘጋ ይዘጋ የሚል እንትን ነው እናገኛለን እንዴት ነው የሚዘጋው ቤተክርስቲያን ቤተክርስቲያን ይዘጋ የሚል በተለይ አሁን አንዳንድ አዲስ አበባ አካባቢ እናገኛለን ከክብርት ከንቲባችን ጋር ሲሬስ ተነጋግረን ትልቅ ምስጋና አለን ለክብርት ከንቲባችን ለአዲስ አበባ ለወይዘሮ አደሮች አቤቤ ጽኑ እርምጃ በመውሰድ ፍትህ እንዲያገኝ አድርገውልናል አንዳንድ ፍርድ ቤቶች በካቢኔ የተወሰንን ቦታ በካቢኔ የተወሰንን ቦታ አንድ ሰው ተነስቶ የገበሬ ልጅ ነኝ ብሎ አይደለም እኮ ስም ቀይሮ ቶሎሳ ምናምን ይልና አዱኛ ብሎ ስም ይቀይራል ምንም እዛ አካባቢ ሰውም ያልሆነ እና ቋንቋውን በሆነ አጋጣሚ የተማረ ሰው የገበሬ መሬት ብሎ ይከራከራል ከዛ ፍርድ ቤቱ በካበ ተወሰነውን መሬት ለሱ ይወስናል ሼር ያደርጋል በኋላ አለቅም ካለ ግብረ ሀይል መድባችሁ አፍርሱ ይላል ይደረጋል በኦርቶዶክስ ላይ ይደረጋል በእስልምናው ላይ ይደረጋል በካቶሊክ ላይ የፍትህ አካላት በዚህ አጋጣሚ ዳኞች ቤተ ክርስቲያን ቤተ ክርስቲያን ናት ቤተ ክርስቲያን ይዘጋና ፈርሶ በግብረ ኃይል ቦታው ለግለሰብ ይሰጥ ብሎ መወሰን ጥንቃቄ ይፈልጋል ህዝብ ነው ያለው አንድ ሁለት ሶስት ቦታ እንዳነ ችግሮች እዚ ያጋጥ ወረቀቱ በጃችን አለ ውሳኔው በጃችን አለ በኋላ ላይ ግን ለበላይ አካላት አመልክተን መፍትሄ አግኝተናል ለዚህ ነው የማመሰግነው የከተማ አስተዳደሩ የአዲስ አበባ ከተማ አስተዳደር ከንቲባ በጣም ማመሰግናቸው የከተማ አስተዳደሩ ፍት ቢሮም በጣም አግዘውናል የአቃቤ ቢሮዎች በሙሉ በከተማ አስተዳደር ያሉ እና ከነሱ ጋር በመነጋገር ይህ ችግር እንዲፈታ አድርገናል ወደ ብሽፊቱ ከተማ አስተዳደር ስመለስ ግን በጣም የደነደነ ልብን ያለው ፈጽሞ ለመመለስም አሳቡ የላቸውም እንደውም አሁንም ተጨማሪ እንኳን መመለስ አይደለም ሌላም ቦታ እንጨምራለን እንወስዳለን የሚል አቋም እንዳላቸው የዛው የማዕከሉ አላፊዎች እና ቤተ ክርስቲያኑ ተሳውቅናለች ይሄ ብዙ አያስኬዳቸውም በ ክርክሩ ይቀጥላል እኛም አንተውም እነሱም አይተውም ክርክሩ ይቀጥላል ታሪካዊ ጸብ ነው የሚፈጠረው ማለት ነው አንተው እኛ የመጨረሻዋ ያንን ግቢ ለቀው ወጥተው ቤተክርስቲያኒቷ እዛ ቦታ ላይ የሚፈለገው ልማት ማልማት እንድትችል ደብዳቤ እስከሚሰጣት ድረስ አንተ ያን ብቻ አይደለም ይቅርታም እንፈልጋለን ቤተ ክርስቲያን ግቢ ሚኒሻ ገብቶ የቤተ ክርስቲያን ንብረት ስላጠረብን ስለተደፈርን ይቅርታም ይፈልጋል ኦፊሻል ይቅርታ እንፈልጋለን ወንጌል አማኝ 35 ሚሊዮን የወንጌል አማኝ ማህበረሰብ ከቢሾፍቱ ከተማ አስተዳደር ይቅርታ እንድንጠየቅ እንፈልጋለን ይቅርታ ማያረጉ ከሆነና ይሄንን ቦታ የማይለቁልን ከሆነ ግን የህዝብ ጩኸት ከቀን ወደ ቀን እየጨመረ እየባሰ ይመጣል ማለት ነውእቺ አንዳንድ እነዚህ የሞተ ፖለቲካ አይነት ነገር ሰሞኑን ሰምተናል ምንም እዚህ ግባ ማትለው ፖለቲካ ነው ዝም ብሎ የሚሰሩት ምንድን ያደረጉት እኛ አስቀድሞ ጉዳዩን አቤት ብለናል ኦሮሚያ ብሔራዊ ክልላዊ መንግስት ያን ብቻ አደለው የመቃብር ስፍራዎችንም ጨምሮ የቢሾፍቱ ሙሉ ወንጌልንም ኬዝ ይዞ በክልል ደረጃ ከሚመለከተው የመንግስት አካል ጋር ውይይት አድርገናል በሰአቱ አልቋጨንም ሳንቋጭ ነው የወጣ ነው ከዛ በኋላ ነው ክቡር ጠቅላይ ሚኒስትራችን ያዋቀሩት ኮሚቴ ሄደውን ከዛ በኋላ ነው በክልል ደረጃ ውይይት ካደረግን በኋላ ሂደን እዛ እንደምንፈታ ጉዳዩን በቦታው ተገኝተ እንድንፈታ ተነጋግረን የለየ ነው ከዛ ውጭ የተደረገ በክልል ደረጃ የተደረገ ውይይትም የለንም ምንድ ነው የምንሰማው ሰሞኑን ቤተ ጥፋተኛ መሆኗን አምና ይቅርታ ጠይቃለች የከተማ አስተዳደሩም ትክክለኛ ውሳኔ የወሰነ መሆኑ ተነጋግጦለት ቦታውን ተረክበዋል የሚል ነገር ሪፖርት እስከ ጠቅላይ ሚኒስተር ጽፈት ቤት ድረስ እስከ ክልል ድረስ ደርሷል በኋላ እኛ ይህንን ጉዳይ ስንሰማ ማን ነው የተደራደረው ማን ነው ሄደው ብለን አጣራ ቤተክርስቲያኒቱ ኦፊሻል ደዳ ገጻፈች አለሁት ቤተክርስቲያን በዚህ ጉዳይ የተነጋገረችም ነገርም የለም የተደረገ ስምምነትም የለም የተፈጸመ እርቅ ንለም ሲጀመር እርቅ ማለት ከማንጋ መንታ የምን እርቅ ነው እኛ አሁን ጸበል አለም ያለን እኮ ግቢያችን ውስጥ የገባ አካል አለ ውጣልን ነው ምንም ይሄ እኮ ጥሩ ብዙም እርቅም ምንም አይፈልግም ውጡልን ከግቢያችን እያልን ያለ ነው ግቢያችን ውስጥ ነው ገብታቸው አጥር እንዴ የአንተ ግቢ ላይ ተገብቶ አጥር የሚታጠሩ አሁን እኮ ዙሪያው ላይ አለ አጥር እነሱ ገብተው ደግሞ ግቢ ውስጥ አጥረዋል ግባ ብለው ያስኬዳሉ ስለዚህ ግቢያችን ውስጥ የገባው አካል ይውጣልን ነው እንጂ የተባለ ያለው እርቅ የሚባል ነገር የምን የድንበር ግጭት የለን ከነሱ ጋር ምንድን ነው የተደረገ እርቅም የለም የፈረሳ አጥርም የለም ባለበት ቦታ ነው ያለው እና ይህን አይነት ሪፖርትም መደረጉ አሳዝኖናል የሪፖርት ያደረገውን አካል እስካሁን ፍሻል አላወቅንም ማን እንዳደረገ ግን እንደ ካውንስልም እንደ ቃሌዎትም የተደረገ ንግግርም እርቅም የተቋጨ ነገርም የለም ኦሮሚያ ላይ ተቀምጠን ከንቲባው መጥተው ከተነጋገርን በኋላ ኮ ብዙ ስቴፔር ነው ከዛ በኋላ ነው የክቡር ጠቅላይ ሚኒስትሩ ያዋቀሩትን ቡድን ውጤት እንጠበቃለን ያለው ከዛ በኋላ ስለሆነ ከዛ በኋላ ተደረገ እርቅም የለም አሁን ነገሩን ለማጥፋት ነገሩን ለማዳፈን ተስፋ ለማስቆረጥ ነው ይሄ የሚደረገው አንዳንድ ሚዲያ አካላትንም ጠርቶ መረጃ በመስጠት የሚታወቁ የቤተ መሪዎችንም የወንጌል አማኝ ፐብሊክ ፊገር ሰዎችንም ጠርቶ ይሄን ነገር ጫና እንዲያደረጉ በቃ ተው ይሄን ነገር የማለት ነገር እንዲደረግ ማድረግ ነገሮች አሉ ይ ተገቢ አይደለም ምንም ብዙ ክርክርም አንፈልግም ብዙ ውይይትም አንፈልግም ብዙ ንግግርም አንፈልግም ግቢያችንን ለቃችሁልን ውጡ ግቢውን ለቃችሁ ካልወጣችሁ ግን እኛም ጨወታችን እንቀጥላለን እዛም የወሰደው ሰው አያለማም የፍርድ ቤት ክሱም ይቀጥላል በአንድ ወገን መንግስትንም መጠየቃችን አናቆምም ሁሌ ህዝቡ ሲጮ ይቀጥላል እና የወሰደው ሰውስ እንዴት ነው የሚያለማው ምን ሌላው ነገር ይቀርና የወሰደው ሰው ራሱ ሚሊየን ህዝብ እየጮኸ ቦታ የተቀምተ ብሎ ምንድነው አይምሮ ረፍት ራሱ አለው እኔ በዚያ አጋጣሚ ቦታውን ለወሰዱ ሰዎች ከተማ ላይ ብዙ ቦታ አለኩ ይሄ ሁሉ ጭቅጭቅ ያለበት ይህ ንትርክ ያለበት ሁሉ ሰው የህዝብ ህዝብ 3ት እያለቀሰ ያለበትን ቦታ ወስጃ አለማለው ማለቱ ጥሩ ነው እኮ ለልማት መነቃቃት መነሳሳት ልማታዊ ሰው መሆን እኛ እንደግፋለን እናበረታታለን እንጸልያለን ነገር ግን ባልጠፋ ቦታ እንደ ቤተክርስቲያን ግቢ ውስጥ ገብተ መውሰድ ተገቢ ነው እምነት ያደረጉታሉ ይሄን ነገር ኢንቨስተሮቹ ይሄ ግቢ የነሱ እምነት ቢሆን ኖሮ ያረጉት ነበር ወይ እንዴት ነው የሚታሰበው የእምነት ነገር በጣም ሴንሲቲቭ ነው የሃይማኖትና ይሄ የብሔር ነገር በጣም ኢሹ ነው እኛ ሀገር ታውቋላችሁ ስለ ቶሎ እንደፈለግ ገብታ አትወስንም ብዙ ማወያየት ማነጋገር ይፈልጋል ከተማስተዳደሩ ከመወሰኑ በፊት ጨርቶ ቃሎትን አመራር ጋር መነጋገር ቅድም መወያየት ቢችል ደብዳቤዎች ቢጽፍ ቅድመ ማስጠንቂያዎችም ህጉን ተከትሎ ሶስት ወር ስድስት ወር አንድ ወር ካላለማችሁ እንወስዳለን ይህን ነገር አልሙት ሂዶ ጎብኝቶ እንደ አካል ያን ህዝብ የራሱ አርጎ ቶሎ አልሙ በአስቸኳይ ብሎ ቢመክር እኛም እንደግፋችኋለን ቢል ቤተክርስቲያኒቷ በእርግጠኝነት ማንም ሰው አንኳን አንድ ኢንቨስተር ያለመሆን አለም ከዛም በላይ ማልማት ቻለች ሙሉ የብሾፍቱ ከተማን ማልማት ነው እንችላለን አለም የክሪፍቱ ማካከልን ቀርቶ ከተማውን በሙሉ እናለማለን ሙሉ ከተማውን እንኳን አንድ እሷን አለም 35 ሚሊዮን ህዝብ በጣም ትልቅ አቅም ያለው ህዝብ ነው ካውንስሉ የሃይማኖት ተቋማት ጉባኤ አባል ስላልሆነ ዝርዝር ነገሮችን አናውቃቸውም የሃይማኖት ተቋም አባል አደለም ካውንስሉ የሃይማኖት ተቋማት ጉባኤ ግን ስለተነሳ በዚህ አጋጣሚ ጥቂት ነገር ማለት ፈልጋል አድሎ ያለበት ተቋም ስለሆነ ነው አንዱ ተቋሙ በዚህ ጊዜ ቃለ ህይወት የሃይማኖት ተቋም ጉባኤ አባል ስለሆነች ከቤተ ክርስቲያኗ ጎን በመቆም ሽምግልና ሰው መግባት የነበረበት ድምፁን ማሰማት የነበረበት ቤተ ክርስቲያኗን ጠርቶ መች አነጋገረ ምን ምን ቸገራችሁ የእኛ አባል ናችሁ ብሎ ቦርዱን ኦፊሻሊ ደብዳቤ ጽፎ የበላይ ጠባቂ የሚባሉት ሰብሰብ ብለው ዋናዎቹ ባሉበት የቤተ መሪዎች በተገኙበት እስኪ አስረዱን ስለ ጉዳዩ እስኪ ንገሩን ታሪኩ እንዴት የጀመረው ብለው ጠይቀው ዋና ዋናዎቹ ባሉበት በደንብ ከተረዱ በኋላ ተያይዘው በነሱ ልክ ወር ክልሉን አሊያም ፌደራል መንግስትን በማነጋገር ጣልቃ ገብተው ይሄ ነገር መላሽ እንዲያገኝ ማድረግ ይችሉ ነበረ ቢሮ ስላላስተባበራቸው አልቻሉም የሚያስተባበረ ቢሮ ስለሆነ ቢሮ ቅድም እንዳልኩት ግልጽ ነው መውረው ኦርቶዶክስ የሆኑ ነገር ሲፈጠር ወቴው ጮኋል እስልምና ሲፈጠር ወቴው ጮኋል የወንጌል አማኝ ሲፈጠር አይናገርም እዛም ያሉ የወንጌል አማኝ ተወካዮች ለምን ብለ አይጠይቁም ሁሉ ቀን በቃ ስብሰባ ሲታራዶ ይሰበሰባሉ? ስብሰባ ሲያልቆ ቤት ይገባሉ አበል ይቀበላሉ አለቀ እንደዚህ አይደለም ውክልና ከውክልና ነው እንዴ ከዚህ በላይ ምን አለ እኛ ኮ ስንት ሰው በየቦታ ኮ ሰዎች ሁሉ ሞተው ተገርለውብን ሁሉ ኮ ሃይማኖት ተቋም ኮ ጸጥ ነው ያለው ጸጥ ስለዚህ ለሞተ ሰው እንኳን ያልተናገረ ሃይማኖት ተቋም ለቦታ ይናገራል ብለን አንጠብቅም በአጭር ቋንቋ እዛ ሄዱት እነሱ ወክ ለማድረግ ሊሆን ይችላል እኛ ብዙ ስለማይመለከተን አላየንም ለምን ሄዱም አላማውን አናቅም እንደ ካውንስል አናቅም ለምን አናቅም ሂደም እንዳወሩም አናቅም የተጻፈው ነገር ካውንስሉንም ቃሉትን አይወክልም በአጭር ቋንቋ አይወክልም ለምንድን ነው አይወክለው ከመሄድ በፊት መነጋገር ይፈልጋል አከ በተክርስቲያን ነው ምንድነው ነገሩ ስለጉዳዩ ነው የሚባለው እንጂ በንግግር እንዲፈታ ከማንጋ ነው በንግግር የሚፈታው ይሄ እንትን ለመውሰድ የተደረገ ነው ምንድነው ይሄ እንደዚህ አድርገናል ብሎ ለመውሰድ የተደረገ ነው ነገር ብዙም አስኬድም ሲጀመሩም ከሃይማኖት ከኢትዮጵያ ሃይማኖት ተቋማት ጉባኤ ብዙ አንጠበቅም በነገራችን ላይ እንደ ጀነራላይዝ እንዳላደረግ ሁሉ ጊዜ ይናገራለሁ ዛሬም ስለነካካው ከማውራት አልቆጠበም ከዚህ ጉዳይ ውጭ ምንም እንኳን የሃይማኖት ተቋማት ጉባኤ ባልባንሆንም ከአዲስ አበባ ሃይማኖት ተቋማት ጉባኤ ጋርና ከክልሎች ጋር። በጣም በጥምቀት እንሰራለን እንደ ወንጌል በጣም በቅርበት እንሰራለን ለመሰግናቸው እወዳለሁ ካውንስሉ ኦፊሻል ባል ባሆንም አክብረው በሚመለከት ጉዳይ ደብዳቤዎችን እየጻፉ እኛም መዋቅሮች አሉን በዛ ልክ የተገናኘን አብረን እየሰራን ያለ ነው ነገር ግን የሃይማኖት ተቋማት የሚባሉ የፌደራሉ መዋቅር አወቃቀሩንም አሰራሩንም ማየት መቻል አለበት ብዬ አስባለሁ ስምን ይሰራል ካልሰራህበት ትላልቅ ተቋማት ናቸው ኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን የሚያክል ግዙፍ ተቋም ስልምናን መጅሊስ የሚያክል ግዙፍ ተቋም በጣም ግዙፍ የተከበሩ ተቋማት ካቶሊክን የሚያክል የተከበረ ግዙፍ ተቋም የያዘ አንድ ቢሮ እንዲያነ ችግር ሲፈጠር ጆሮ ወደ አባልበስ የሚል ጥግ ጥግ የሚሄድ ዳርዳር ፒስታ ፒስታ የሚሄድ ከሆነ ምን ይሰራላለኛል ሶስት ወንጌላውያን ቤተክርስቲያን ህብረት መካነሱና ቃሉ አባል ናቸው ሶስቱም ለችግር ሲደርስ አይናገርም ጸጥ እነሱ እንደ አባልስ ይቆጠራሉ ወይ ነው አሁን ቅድም ባልኩት ልክ ነው በሰዎች አይምሮ ላይ የወንጌል አማኝ የሚለው መዋቅር ተጨማሪ መዋቅር እንጂ ዋና መዋቅር ሆኖ አይታይ ሁሉ ተጨማሪ ማሟያ እኛ ማሟያ አይደለንም በጣም እንዲታወቅ ይገባል ሌጋል ኢንስቲቱሽን ህጋዊ ተቋም በሀገሪቷ ላይ እንደ ዜጋ የሚቆጠር ግብር ከፋ የሆነ በሁሉም የመንግስት መስክ ላይ ሰርቶ ደክሞ ውሎ የሚገባ ለሀገሩ አስተዋጽኦ ያለው በጎ የሚያስብ ጤናማ ማህበረሰብን የሚያስተባብር በአዋጅ ተቋቋመ የኢትዮጵያ ወንጌል አማኞች ጸ ካውንስል የሚባል በስሩ ግዙፍ ህዝብ ያለበት ግዙፍ ተቋም ነን እንጂ ማጣፊያ ሲጎድል ቁጥር መሙያ ተቋም አይደለም አንዳንድ ጊዜ በቅር በቅር ራሱ አንድ ሁለት አንድ መድረክ ላይ የሆነ ጸሎት ነበር ሁሌ ይናገራለሁ ኦርቶዶክስና ና እስልምና በኋላ ውረዱ ይባላል ለምንድን ነው የሚወረዱ እስቲ ወንጌላ ማሚቻ ጸለዩ ደግሞ እነሱ ይውረዷ እሱን እኮን ማያረጉት አይቻለም አይቻልም አሁንም አሁንም ይቆጣሉ ይባላል እና ካልሆነ ያው እኛም የአለባበስ መቀየር አለብን ማለት ነው እናሰፋለን የተለያዩ ቀሚሶች ሆናነ ስብሰባው ላይ የነበረ ሰው ነው መናገር የሚችለው የተነሳው ሁለተናዊ ጥያቄ ነው የመፍት ጥያቄ ሲሬስ ተነስቷል። ስፔሲፊክ ሃገራት ጥያቄዎች ተነስተዋል ስለመፍታችን ብቻ እናስብ እኛሁን አሁን ጊዜ ሚዲያ ላይም ስንወጣ በሆነም አጋጣሚ እኛ እኛ ብቻ አንልም እኔ እኔ ብቻ አንልም ስለ ወንገላማይን ብቻ አይደለም ምንከራከ እንደ ሀገርም ብዙ እሾች አለን ዜጋ ነን እኮ ይመለከተናል ስለዚህ እንደ ሀገርም ያነሳናቸው በርካት ጥያቄዎች ሰላም ጉዳይ አንስተናል ሌሎች የኢኮኖሚ ጉዳይ አንስተናል የልማት ጉዳይ አንስተናል ስለ ትሩፋቶች በጣም ሰፋፊ ጉዳዮች ተነስተ ውይይት ተደርጓል ከዛ በተቃራኒ ግን ጠቅላይ ሚኒስተሩንም አወደሰናል ማለት ማለት አመስገነናል አሁንም እናመሰግናለን አንዳንዱ አላመሰግንም ጊጀ ወቅሽን መውጣ ብሎ ተዘጋቱ እኛ አሁንም እናመሰግናለን ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እግዚአብሔር በዚህ ጊዜ ለዚህ ሀገር ያመጣቸው እንቁ መሪ ናቸው ምንም ይሄ ኮምፕሮማይዝ አናደረገም? እሳቸው ወንጌላማኝ ማይ በሆነ በመሆናቸው ሊሸማቅቁ አይገባም ሊኮሩም ይገባል እኛም እንኮራለን እቺ ሀገር ከየትኛውም ጊዜ በላይ ሆን ተብሎ ህብረተሰቡ እርስ በርስ ከሚፈጥረው ጦርነት ማሻገር በዚህ ጊዜ እንደሚለማው ልማት መቼም አለማ አንዳንድ ሪያሊቲዎችን አንደብቅም ምናልባት እሳቸው ወንጌላ ማኝ እምነት ተከታይ ስለሆኑ እኛ እንደዚህ ብንናገር ብለን ምንሸማቅቅበት ምንም ምክንያት የለም አንሸማቅቅ በሳቸው አመራር ኢትዮጵያ አሁን ከየትኛውም ጊዜ በላይ የልማት ስራ የዓለም ውስና የዓለም ውስና 24 ሰባት እየሰሩ ምሽት መተኛት ሲገባቸው ማረፍ ሲገባቸው ካቢኔያቸውን ይዘው እሳቸውም ሳያርፉ ካቢኑም ሳያሳርፉ እየሰሩ ያሉት ይህን እውነት ማንም ይክደው ይህን እውነት ደብቁት ሸፍኑት ለምን አሞገሳችሁ የሚል አካል ቢኖር እሱ የራሱ ውሳኔ ነው እኛ ሁንም የምናገረው የሚታይ ነገር ኮ ነው ስድስት ሰባ ሰዓት እሳቸው ውጭ ናቸው የትኛ ጠቅላይ ሚኒስተር ነው በኢትዮጵያ ውስጥ ሰባት ዛፍ የሚያስተክለው የትኛው ነው ውሃ መጠጣው የትኛው ነው ድሃ የሚጎበኘው የትኛው ነው ለሊት ከውጭ ሀገር ከስራ ገብቶ ጠዋት ላይ ደግሞ ክፍለ ሀገር ብሄደው አንድ ሳምንት ያርፋሉ እኮ የሆነ ሀገር ደርሶ መጥተው ሳምንት ሊዝናኑ ደግሞ ሌላ ሀገር ነው ሄዱት የእኛ ሀገር መንግስት የነበሩ እናውቃለን እኛም እዚ ሀገር ኖር ነው ከሌላ ሀገር አልመጣንም የትኛው ጠቅላይ ሚኒስተር የትኛው መሪ ነው ከዚህ ቀደም የነበረው እንደው ሀገሩን ወክሎ ይሄን ያክል ዋጋ የሚከፍለው ያን ብቻ አይደለም ከመጡበት ጊዜና ሰዓት ጀምሮ የኛ የእርስ በርስ ጦርነታችን አላረፈም እሱንም ማንጅ ያደረጉ በዚህም ልማቱን የሰሩን ነው ያሉት ሌላ ቢሆን በቃ ጦርነት ነው ብለው ነው የሚገባው። ስለዚህ አሁን ማሞገስ ምናምን ብለው ይሄ ጴንጤ ያሞግሳል የጴንጤ መንግስት ብሎ ማሸማቀቅን አንቀበልም ይሄ ብዙ ብዙ የሚሰራ አይደለም እንጸልላቸዋለን ከጎናቸዋለን አሁንም አስፈላጊውን ድጋፍ እናደረግላቸዋለን አንዳንዱ አልቦት ይጣለት በደንብ አድርጎ ለምን እንደዚህ ለምና የሚል ካለ በደንብ በጣም እንደግፋቸዋለን ከጎናቸውን ቆማለን በሚያስፈልጋቸው ሁሉ ከጸሎትም ባሻገር በሞራልም በምንም ህዝባችንን አንቀሳቅሰን በልማቱ ሊሳተፍ እናደረጋለን መፍታችንም እየጠየቅን በአንድ ጎን ደግሞ እንደ ዜጋ ዜጎች ነን ዜጎች ነን ይሄ ዜጋ ነጋዴ ዜጋ ውስጥ ዜጋ በሆነ ወንጌል አማኝ ውስጥ ነጋዴ አለ አስተማሪ አለ ምሁር አለ ሁሉም ማህበረሰብ ክፍል ነው ያለው ያ ሁሉ ጤናማ ሰው እንዲሆን እናደርጋለን ተቃዋሚ እንዳይሆን ነገረኛ እንዳይሆን ድንጋይ ወርዋሪ እንዳይሆን ተንኮለኛ እንዳይሆን በየቀኑ እየተነሳ ተንኮል እያሰበ የሚያድር እንዳይሆን ሲበረከክ ስለ ሰላም የሚጸልኝ ባለበት ስፍራ ሁሉ የሰላም አምባሳደር መሆን እንድችል የሰላም መልክተኛ እንዲሆን እንድችል ዝም ብሎ ብቻ ኛ የውስጥ ተቋሞ ስለ በዛ ከመሬት ተነስቶ የመንግስት ላይ እንዳይለጥፍ ባወቀው ባላወቀው ሁሉ ያልሆነ የሆነውን ነገር እንዳይደግፍ ለህዝባችን እናስተምራለን ሰላምን የምናስተምሩ ለህዝባችን ለምን አስተማራችሁ ይሄንን እናንተ መቃወም ነበራችሁ የሚል ካለ የተበላቆም ነው እሱ እሱን ተው በለው እኛ እሱን አንሰማም ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እና ለካቢኔያቸው እንጸልያለን አስፈላጊ በሆነው ነገር ሁሉ ከጎናቸው እንቆማለንበጊቢውም ትሰራለች ዙሪያው በዙሪያ ባሉ ወረዳዎች ትምህርት ቤቶችን ጤና ጠቢያ ባሉ ላለፉት ረጅም አመታት አሁን በፎቶዎች ያሉ ማስረጃ አለን ለእናንተ እናቀበላቸዋለን ዙሪያውን በሙሉ ቃሎች ቤተክርስቲያን ለማት ማዕከል ይሰራል አሁንም ግቢ ውስጥም እያለማ ህጻናት ልማት ፕሮጀክት አለ ኦርፋኔጅ አለን አሁን ደም አንዱ እነሱ ቆርጠው የገቡበት አንዱ ወላጅ አልባ የሆኑ ድጋፍ የሚፈልጉ ወጣቶች የምናሳድግበት ኦርፋን እዛ ማዕከሉ ሴንተሩን እሱን ነው ቆራርጠውት ለግለሰብ የሰጡት እና እኔ ምናልባት ሰው ቆም ብሎ ማስተዋል ካልቻለ ማሰብ ካልቻለ ሁል ጊዜ ህዝባዊ ጸብን ይቀሰቅሳል። ከአንድ ግለሰብ ቦታ መቀማት ከሁለት ግለሰብ መቀማት እንኳን በህግ ያስጠይቃል እንደ ሚዲያ አካላት ለእናንተም እንደ ጠበቅ አድርገ የምነግረው ከአንድ ባለሀብት እንኳን መቀማት ራሱ በህግ ያስጠይቃል ከአንድ ባለሀብት መቀማት ከ አምስት ሚሊዮን ህዝብ ግን ይህንን ንብረት ወስደህ ለአንድ ባለ ሀብት መስጠት ልማቱ ቢቀርስ ምንድነው ነው እሱ ነው ነገር ከብሹፍቱ ማዕከል ላይ የተነሳው ጥያቄ አሁን በመላ ሀገሪቱ ከቃሎት አልፎ የወንጌል አማኙ ነው በዚህ አጋጣሚ ሌሎች የኦርቶዶክስ ነ ተከታዮችም የእስልምና ምነት ተከታዮችም መፍታቸው ይከበር ማለት ጀምረዋል ቀላል አይደለም ይሄ ነገ ዛሬ በእኛ የተጀመረው ነገ ይገባል ወደ ሌላውም ይሄ ነገር በቃ ካልተባለ ይቁም ካልተባለ ስርዓት ካልተበጀለት ህጋዊ መስመር ካልያዘ በየቦታ ያሉ ከንቲባዎች እንደዚህ አይነት ሀሳቦችን እያፈለቁ ቤተክርስቲያን የያዘችውን ንብረት እየቀሙ ልማት ይጀምራሉ ጥያቄው መሆን ያለበት አልሙ ነው ካላለማን ትክክል ናቸው ግን አለሙ መባል አለብን የታለ መረጃ ውስኪስጠን ለእኛ በዚህ ቀን በዚህ ወራት መካከል የእናንተን ፕሮፖዛል አስገቡ የእናንተን ልማት እንደምሰሩ አስገቡ ፕላናቸውን አስገቡ የሚል ነገር የለም እኮ እሱ በሌለበት ነው ገብተው ዘራፍ ብለው ግቢውን የተቆጣጠሩት እኔ ተቆጣጠሩ ወረሩ የሚባለው የራስን ወገን ነው እንደምታደርገው ይሄ ሌላ ጎረቤት ሀገር ናም ሂደ ነው እሱን ጠላት ከሆነ ጎረቤት ሀገር ጠላት ከሆነ እንደ ተቆጣጠር ናም ትላለ ሰራዊት ትልካለ የራስ ህዝብ ላይ ወታደር ቤተክርስቲያን ግቢ ምን ይሰራል እና እኔ አይዶን ነው እንዴት እንደታሰበ አይገባኝም ለምን አይምሯቸውም አይናቸውም ይህን ጉዳይ ማስተዋል እንዳልቻለም አይገባኝም እና በዚህ ልክ አይደረግም በጣም ሲልስ ነው ጉዳዩ በጣም ሲርስ ምንም አይነት መሀል ላይ እንደዚህ ለማወናበድ የሆነ ሰው ጠርቶ አነጋግሬ ጨርሻለሁ ምናምን በማለት የቃልዮት ኩሪፍቱ ማዕከል ኬዝ ባይኮት አይደረግም ተቀልብሶ አጀንዳውን ማስቀየር ፈጽመዋል መታሰብ የለበትም በቃ አሁን አንድና አንድ ነው ግቢውን ለቃቸው ውጡ ከዛ በኋላ ለቤተክርስቲያን አስረክሙ ጥያቄውን ለቃሎ ቤተክርስቲያን ኦፊሻ አቅርቡላት ካልቻለች ማልማት አልችልም ብላ ከገለጸች ህጉ ይፈቅደው ማድረግ ይቻላል ስለዚህ አሁን የመጀመሪያ የሚቀድመው ግን አጥሩ አይደለም መነጋገር አጥሩ ፈርሶ ከግቢ ወጥተው ተቀምጠ መናገር መልካም እንግዲህ የአንዱ የይሄ ጉዳይ ምላሽ ካላገኘ ስኬት ርቀቱ ይኬዳል የሚል ነው እንግዲህ ቤተክርስቲያኒቱና የካውንስሉ አመራር ስትራቴጂ በማውጣት እንደነገርንህ ከዚህ ቀደም እንደተናገር ነው ዛሬም አሁን የተናገርኩ እንዳለውት ምላሽ እስከሚያገኝ ድረስ ሰላማዊ ሰልፍ ብቻ አይደለም አንዱ መንገድ ብዙ የራሱ መንገዶች አሉ አሁን ሚዲያ ላይ ኦፊሻል ማናደረጋቸው ብዙ የድንባቸው መንገዶች መስመሮች አሉ ያንን ሁሉ በመጠቀም እንሄዳለን ሰላማዊ ሰልፍ መጥራት የሚለውን ሀሳብ እንደ ካውንስል ከዚህ ቀደም ዲክለ ነው እንወጣለን የሚል ሀሳብ የለንም ግን ህዝቡ ራሱ ያለምንወጣው ነው የሚወጣው ህዝብ ብሶት ሲያጣ ፍትህ ሲያጣ በራሱ ጊዜ ነው የሚወጣው አንዳንድ ጊዜ ያ እንዳይወጣ መንግስት እንግዲህ ካለው ልምድ አንጻር እነዚህን ነገሮች ቀድሞ መቆጣጠር መከታተል የመንግስት ኃላፊነት ነው በእኛ በኩል ግን ቅድም ከመግባይ እንዳልኩት ሰላማዊ ሰልፍ መውጣት ብዙን ጊዜ ራሱ ብራስ ይጎዳል ይጎዳል መልሶ የሚያመጣውም ሳይድ ኢፌክት አለው እንደዚህ አይነት ማኝ ማህበረሰብ ደግሞ ብዙውን ጊዜ ታፍኖ የቆየ ማህበረሰብ ስለሆነ የሞኝ በትር አይነት ነገር ነው የሚሆነው ሲወጣ አንድ ጊዜ ምናልባትም ከዚህ ቀደም ታይቶ ከሚታወቀው በላይም ሊሆን ይችላል አይነት ነገሮች እንዳይከሰቱ የክልል መንግስትና የፌዴራል መንግስት ጣልቃ በመግባት የቤተክርስቲያኑ አማራሮች በመጥራት የካውንስሉንም ከፍተኛ አማራሮች በመጥራት ማወያየት አስፈላጊ ነው በየቦታው እኛ እንሰማለን። ታች ላይ ስለደረሰ መልክቱ ቤተክርስቲያን ታውቃለች ህዝቡ ሰላማዊ ሰልፍ እንወጣለን የሚል በየክልሉ በየክልሉ ሰላማዊ ሰልፍ እንወጣለን የሚል እንቅስቃሴዎች እንዳሉ ይሰማል ኦፊሻሊ ግን ሰላማዊ ሰልፍ ውጡ ያለ በካውንስልም እንደ ቃሎትም የተነገረ ነገር የለም ህዝቡ ግን ስሜቱን ለመግለጽ መውጣት አለብን የሚል በጣም ከፍተኛ ግፊት አለ እንዳትወጡ በፍጹም ተገቢ አይደለም አሁን ጊዜው አይደለም ለሀገራችን ተጨማሪ ሁከት መፍጠር መሆንም አንፈልግም የፌዴራል መንግስትን የመጠሻ ውሳኔ መጠበቅ አለብን የክልሉን ውጤት እንስማ ይሄ ባልሆነበት ግን እንደዚህ አይነት ነገሮች ሌላ ትኩሳት ናቸው የሚል ነገር ሲሪየስ ውይይት ተደርጎበታል ወደፊት ምን ሊሆን ይችላል የሚለውን ነገር ያው አመራር የቃሎትን ማመራር በይፋ የሚያሳውቁት ይሆናል ከዚህ ጋር ተያይዘው ከሰላማዊ ሰልፍ ወዲህ ግን ያሉ የትኛውም ጥያቄዎችን ጊዜው ሚዲያ ላይ የወጡ ያለበትን ሁኔታ በተለያየ መንገድ የመግለጽ ስራዎችን እንሰራለን ከማህበራዊ ሚዲያዎች ጋር ተያይዞ የተወሰነ መንቀሳቀስ ይታያል እሱ ሁለት ነገሮች መሀል ላይ ተነግሮ ስለነበር ነው አንደኛው በሃይማኖት ተቋማት በኩል የተነገረው ድርድር ተጀምሯል የሚል ሌላም ደግሞ የከተማ አስተዳደሩ በአንድ በላም በኩል ቃሎት ቤተክርስቲያን ጋር ተነጋግረን ጨርሰናል የሚል መልክቶችን አስተላለፈ የሚል ነገር ተሰምቶ ስለነበር ነው አሁን በዚሁ አጋጣሚ በማህበራዊ ሚዲያ ላይ ሆናችሁ ለኩሪፍቱ ማዕከል ድምፃችሁ ስታሰሙ ለነበራችሁ ሁሉ የከበረ መስጋናዬን እያቀረብኩ ከዚህ ቀደም ከነበረው እንቅስቃሴ የበለጠ የበለጠ አዲስ እንቅስቃሴ አዲስ ቻሌንጅ በመጀመር ለቃሎት ቤተክርስቲያን ኩሪፍቱ ማዕከል ድምፅ እንድትሆኑ ድምፃችሁ እንደገና እንድታሰሙ የተለያዩ ፕሮግራሞች እንድትሰሩ እስከዛ ድረስን በመሄድ እስከ ማዕከሉ በመሄድ አስፈላጊውን ዶኪመንተሪዎች ሁሉ እንድትሰሩ ጥሬ ማስተላለፍ ፈልጋሉ ፍትህ እስኪገኝ ድረስ በወንጌላ ዙሪያም ከወንጌላ ዙሪያ ውጭም ያላችሁ ቲክቶከሮች ዩቲበሮች እና ሌሎች ከፍተኛ ፔጅ ያላችሁ ማህበራዊ ሚዲያ የምትጠቀሙ በሙሉ ድምፅ እንድትሆኑን ጥሪያችን እናስተላልፋለን በቅርቡም ጠርተን ለማነጋገር ቀጥሎ ይዘናል ሌላው እንግዲህ የወንጌል አማኝ ማህበረሰብን የሚመስል ገጽ ያላቸው አንዳንድ ግለሰቦች ቃሎች ቤተክርስቲያን መጠየቅ አችልም ካውንሱል መጠየቅ ያችል የሚል ኢቨን የግለሰቦችን ስሙል በመጥቀስ የስድብ አይነት ቋንቋዎችን በመጠቀም የሀሰተኛ የስም ማጥፋት አይነት ነገሮች ሲደረጉ ሰምተናል ይሄ በሁለት መንገድ እናያለን አንዱም ያው ቦታውን የወሰዱት ግለሰቦችም ሌሎች ሰዎችም እነዛን ሰዎች በገንዘብ ገዝተዋቸው ነገሩን ለማቀዝቀዝ በሞራል የወጣውዝ ፈርቶ እንዲሸማቀቅ ለማድረግ የተደረገ ነው ብለም እንወስዳለን ብዙም ትኩረት አንስጠውም የሆነ ሆኖ ግን ከዚህ ኢሹ ጋር ተያይዞ እና ከተቋም አመራር ጋር ተያይዞ ተቋሙን አስመልክቶ ሚዲያ ላይ ወጥተው የስም ማጥፋት ዘመቻዎችን የጀመሩ ሶስት የማህበራዊ ሚዲያ የሚጠቀሙ ግለሰቦች ከሚመለከታቸው የፍትህ አካላት ጋር በመነጋገር ከዚህ ቀደምም በተናገር ነው መሰረት ህጋዊ ፕሮሰስ ጀምረናል። ይህ ህጋዊ ፕሮሰስ አሁን ሚዲያ ላይ መናገሩ አስፈላጊ አይደለም ለእነሱ አሰራር ሲባል ግን ህግ እየሄደበት ያለበት ሲሪስ ጉዳይ ስላለ እነዚህን አካላት በህግ ከመጠየቅ ወደኋላ ፈጽሞ አንልም ፈጽሞ የጫኗቸው እዛ የእነሱ ገጽ ለጫኗቸው መረጃዊ ስላሉ ያንኑ መረጃ እያየ በህግ መጠየቅ የሚችሉበትን አስተማሪ እርምጃግን ግን እንወስዳለን ማንም ሰው ተነስቶ አንድን የተቋመሪ መሪ ያለምንም መረጃ ሆን ብሎ ስም ማጥፋት ወንጀል ነው አይቻልም አንፈቅድም አንድን ተቋም ሎጎውን ዘቅዝቆ ገልብጦ ኤክስ ምልክት አድርጎ መሳደብ ወንጀል ነው አንፈቅድም እንደዛን ነገሮች ጠንካራ የህግ ኮሚሽን አለን በጣም ጠንካራ ለዚህ ጉዳይ ፐርፐዝል የሚሰራ ዳኞች ጠበቆች ያሉበት በጣም ልምድ ያካበቱ መሪዎች ያሉበት ጠንካራ ህግ ኮሚሽን አለን ያ ህግ ኮሚሽን 24 ሰዓት የሰራበት ነው ያለ እነሱም ብቻ አይደለም አንዳንዶችንም ጠርቶ የመከረ እያስተማረ የለቀቃቸዋለን ሌሎች ደግሞ ሆን ተውሎ ኢቨን በፍርድ ቤት ፕሮሰሱ ተጀምሮ ነው ያለው ስለዚህ እነዚህን ውሳኔ ያሰጥተን ሲያልቅ ለማህበረሰቡ ይፋ እናደርጋለን ሌሎች እንዲማሩበት ስለምንፈልግ ማለት ነው ይሄ ማለት ግን ይሄ ማለት ግን በሌላ አቅጣጫ ሚዲያን የሚጠቀሙ በተለይ ከአስተምሮ ጋር የተገናኘ ይሄን አስተምሮ አልቀበልም ይሄ አስተምሮ ትክክል ነው ይሄ ትክክል አለም እያሉ ጤናማና ሰላማዊ በሆነ መንገድ አይናገሩ ማለታችን አይደለም እሱ እኛን ማገዝ ነው በሌላ አቅጣጫ ህብረተሰቡ ማንቃት ነው እሱ ነገር ግን ይሄ ስድብ አይነት የሰዎችን ክብረነክ የማውረድ መሪዎችን ህዝብ እንዳይቀበላቸው መንግስት እንዲጠራጠራቸው ማድረግ የሌለ የሌለ ምንም የለ መረጃ አንጣ ይባል ማያመጡ ሁለት ሰዎቹ ይደበቃሉ የሉ አሁን ያልናቸው ሰዎች አድራሻዬ እዚህ ነው ብሎ አይናገሩም ተደብቀው የሆነች አንድ ኩሽን አይበዝጦ ነው ተደብቆ ይሰራሉ ስልካቸውን ቀያይረው አሁን ምንድን ምንረዳው ከነዚህ አይነት ሰዎች ለምን ተደበቁ ነው እኔ አድራሻዬ በዚህ ከተማ ነው የምኖረው እዚህ ቤቴ እንዲ ነው ይፈልገኝ ሰው ካለ እዚህ መቶ ያገኘ ለምን አይሉ ኢቭን ስንደውላቸው ራሱም ላይ ይሰጡ ጥቂቶች አንዳንዱ ሳይገባቸው እኔ እኮ እንደዚህ መሆኑ አልገባኝም ዝም መረጃ ስላገኙ ለጠፍኩ ያሉ አሉ መጠንቀቅ አለባቸው አንዱ የአንዱ ስም ለማስጠፋት አንዱ የአንዱን የእነሱን ስም ለማስጠፋት ሲፈልግ ዝም ብሎ ያቀብላል መረጃ የክን ስም አጥፋል እንደዚህ በልብሎ ብሎ ማለት መረጃ ስላገኘ ብቻ አይለጠፍም ስለዚህ ከዚህ አንጻር ከአስተምሮና ከሌላ ነገጋ የተገናኘውን እሱን አይደለም እያልን ያለነው እሱን አስመልክቶ ትክክለኛ መረጃ ያላቸው ትክክለኛ እውቀቱ ያላቸው ህዝቡን ለማንቃት የሚፈልጉ ተቋማትን ለማንቃት የሚሰሩትን እነሱ አለም እያልኩ ያለሁት እኔ እነሱ እኮኛ የደገፉ ያሉት እያልኩ ያለው ግን ስድብ አዘል ነገር አዘል ጥላቻ አዘል ስም ማጥፋት ሆን ብሎ ስም ማጥፋት አይነት የተቀላቀለበት ነገር ሲሆን እንኳን ሰው ኢትዮጵያ ውስጥ ተደብቆ ከውጭ ሀገር እየመጣለሁ ወንጀለኛ ከኢትዮጵያ ውጭ ይመጣለሁ እናቃለን የት መንደር ውስጥ እንዳሉ እናቃለን አሁን ያው የህጉን ስራ ህግ ስራው ብለን እንጂ ሲሪስ ኢንቨስቲጌሽን አድርገናል እሱ ላይ አስተማሪ የሆነ እርምጃ አለን። ህብረተሰቡ ግን መጠንቀቅ ያለበት እንደ ወንጌል አማኝ የወንጌል አማኞችን የማይወክሉ ጥላቻ አዘል ነገሮች ሲተላለፉ እንዳይቀበላቸው እንዳይደግፋቸው እንዳይሰማቸው እንዲያወግዛቸው ሆን ተብሎ የተሰራ እንዳለ የወንጌል አማኙን አመራር በማሸማቀቅ ወጥቶ መናገር እንዳይችል ማውራት እንዳይችል ለማሸማቀቅ እየተደረገ ያለ ስራ መሆኑን ሊታወቁ ይታወቅ ይገባል እንዳይሰማቸው በዚህ ጥንቃቄ ይደረግ ግን ያው በላይነትን የበላይነትን በሚገባ እናረጋግጣለን ጥሩ ጥሩ ላይ ያለው እሱ ጉዳይ ይፋ እናደርጋለን ሲያልቅ መጀመሪያ በሀገር ውስጥ ለ የሚገኙ የወገን ተከታይ የሆኑ መሞቻችን አገልጋዮቻችን በሙሉ ለዚህ ጉዳይ እንዲጸልዩ እግዚአብሔር ማለስ እንዲሰጥ እንዲሁም አመራሩ እንዲያስተውል ፍትህ እንዲረጋገጠ እንዲጸልዩ ከዛም ባሻገር ድምፃቸውን እንዲያሰሙልንም እንጠይቃለን ሁለተኛም በሀገር ውስጥ ያሉትም እንደዚሁ ሁሉም ማለት ነው ስሜታዊ ከመሆን በመቆጠብ ፍጹም ሰላማዊ በሆነ ፍጹም መንፈሳዊ በሆነ ሁኔታ ግን ፍትህ እስኪገኝ ድረስ በዚህ ጉዳይ ያለምንም መንቀሳቀስ ያለምንም ወደ ኋላ ማመንታት ድምፅ እንዲያሰሙ መናን ሌሎች የሚዲያ አካላት ቅድም ጠቅሽ ያለው እነሱም እንደዚሁ ጥሪ መሰረት አዲስ ቻለንጅ ጀምረው እንቅስቃሴ እንዲያደርጉልን ጠይቃለ የፍትህ አካላትን አስመልክቶ ፍትህ እንግዲህ ያው ህሊና ነው አንዳንድ ጊዜ የህሊና ፍርድ ከባድ ነው ከምንም ነገር በላይ ስለዚህ ጥያቄ የቀረበላቸው የፍትህ አካላት ይህንን ጉዳይ የያዙ ፋይሉን የያዙ አካላት ይህንን ቴሌቪዥን የሚከታተሉ ይህን ሚዲያ የሚከታተሉ ለህሊናቸው ሲሉ ለትውልድ ሲሉ ይህን የቤተ ክርስቲያን ቦታ ለአመታት ይዘን የቆየ ነው 35 ሚሊዮን እያለቀሰበት ያለበትን ቦታ የጮኸ ያለበትን ድምፁን እያሰማ ያለበትን ቦታ ፍትህ እንዲረጋገጥልን ትክክለኛ ፍትህ እንዲሰጡ ጥሬን አስተላልፋለሁ ሌሎች የህግ አካላትም ጸጥታ አካላትም በሙሉ የሚመለከታቸው አካላት ይሄ ነገር ዝም አይባልም የህዝብ ጉዳይ ነው በማለት በየቦታው በመነጋገር ኢሹ በማድረግ በክልልም በፌራል ደረጃ ያሉ የመንግስት ባለስልጣናትም ጉዳዩን ትኩረት በመስጠት የቃሎት ቤተክርስቲያን ምላሽ እንድታገኝ የህግ የበላይነት እንዲረጋገጥላት ፍትህ እንዲረጋገጥላት ለቢሾፍቱ ከተማ አስተዳደር እያደረግ ያለውን ጫና የወሰደውን የህገ መንግስት እሰት ያደረገብን በደል እንዲያነሳ ቢቻልም ይቅርታ እንድጠይቅ መሬቱንም እንዲመልስልን የሚጠበቅባቸውን ሁሉ እንዲያደርጉልን በዚህ አጋጣሚ መልክት ያስተላለፋል በመጨረሻ ሁሌም እንደምለው የብሾፍቱ ከተማ አስተዳደር ከንቲባ ና ካቢናቸው የህዝብን ጩኸት መናቅ የህዝብን ድምፅ መናቅ የህዝብን ጥያቄ መናቅ ተገቢ አደለም ዋጋ ያስከፍላል በጣም ዋጋ ያስከፍላል በብዙ መንገድ ነው ዋጋ የሚያስከፍለው እና እሳቸውም አሁንም ጥሪ እናደርጋለን ግቢያችን ውስጥ ያሰማሩትን ሰራዊት ያውጡልን ግቢውን ያሰጠሩትን ያፍርሱልን ለግለሰብ የሰጡትን ካርታ አምክነው ለቤተ ክርስቲያናቷ ይመልሱልን የሚመለክታለን ያመሰግናል ወንጀሊካ የወንጌል አማኞች ድምፅ